እንደምናላችሁ ተመልካችና አድማጮቼ ዛሬ ሽላችሁ የመጣሁት ባለፈው መጨረሻ ላይ ባሳየሁት ቪዲዮ ላይ ቃል በገባሁላችሁ መሰረት ይሄን ዳቦ ከስፒናች ጋር የሚዘጋጅ ነው ይሄን ላሳያችሁ ነው እንደምትወዱ ተስፋ አደርጋለሁ ወደ አሰራሩ እንሄድ ለዚህ ዳቦ 2/3 ኩባያ ውሃ ነው በአጠቃላይ የተጠቀምኩት እንዲሁም ደግሞ 2 ሻይ ማንኪያ እርሾ ሶስት የሾርባ ማንኪያ ዘይት ነው ያው ሁሉንም እንደምታውቁት አልጠቀምኩትም የተወሰነ አትርፍ ያለኝ በኋላ ስለምጠቀም ጨው እና አንድ እንቁላል ጠቅም ያለው ለምሳሌ በጾም ጊዜ ከሆነ ወይም ደግሞ ከእንስሳት ተዋጽኦ ነጻ የሆነ ምግብ መዘጋጀት የምትፈልጉ ከሆነ እንቁላሉ መተው ትችላላችሁ በእንቁላሉ ፈንታ አንድ ማንኪያ እንኳን ዘይት ብትጨምሩበት የበለጠ ቆንጆ ልስላሴ ይኖረዋል ዳቦ እና ይሄን እንግዲህ ይሄን የሚያክል ውህድ የሚያስፈልገኝ ለሁለት ኩባያ የሆል ፐርፐስ ፍላወር ነው የስንዴ ዱቄት ነው የሚያስፈልገኝ እንግዲህ ይሄ ቴክስቸሩ በጣም ወፈር ያለ ጠንከር ያለ ነው የሚሆነው ልስልስታ አይደለም የሚሆነው ምክንያቱም እያንዳንዱን ዳቦ እንደዚህ ቆራርጬ ስለሆነ የማዘጋጀው ቆራርጦ ለማዘጋጀት ደግሞ የግድ ሊጡ ትንሽ ወፈር ማለት ስላለበት ለዛ ነው ሁለት ኩባያ አድርጌ ውህዱ አነስ ያለው እንግዲህ ይሄንን በደንብ ካሸውም በኋላ ለአንድ ሰዓት ያህል ውጭ ነው ማስቀምጠው በአንድ ሰዓት ውስጥ በደንብ ወደ ላይ ይነሳልኛል እንግዲህ እንደዚህ ያደረጋችሁ ወፍራም ቴክስቸርስ ከመታገኙ ድረስ ታውታላችሁ አሁን በእጅ መቦካት ስላለበት በደንብ በእጅ ያቦካለሁና ከቀላቀልኩኝ በኋላ እና እንግዲህ እንደዚህ በደንብ ታቦክቶ እሱ ስከሚደርስ ደግሞ ስፒናችን ዛውስት መጨመራውን ስፒናች ማዘጋጀት አለብኝ አሁን እንግዲህ ስፒናች ብዙ ሰዓት መብሰል የለበትም እና የማደርገው አሁን ዛሬ ለመስራት ትናንት ዛሬ ጧት ነው ይሄን ነገር የሰራሁት እና ትናንት ማታ አጥቤውን ያደርኩት እና ሳጠው ራሱ በደንብ አጠንፍፌ ውሃውን በ ኪችን ታውል በደንብ አርጌ አደራርቄው ነው ስፒናቹን ያሳደርኩት ከድኜ ይሁን እንደምታውቁት እንግዲህ አሁን ዘይት ትንሽ ቀባሁትና በላስቲክ ራፕ አድርጌ ጠቅልዬ አስቀምጣለሁ ከአንድ ሰዓት በኋላ በደንብ አርጎ ወደ ላይ እንሳልኛል እና ልስልስ ይላል እንግዲህ እንደዚህ ሆኖ ይቀመጣል እና ያው ስፒናቹ እንደምታውቁት እንግዲህ እንደዚህ በደንብ ድርቅ ብሎልኛል እና የሚያስፈልገኝ ጦስኝ ዘይት ጨውና ነጭ ሽንኩርት ነው የሚያስፈልገኝ ዘይትን ብዙ አጨምሩበት ምክንያቱም ዳቦ ውስጥ ስናደርገው ቅልጥ ይልና በጣም ያስቸግራል ስለዚህ በጣም ትንሽ ዘይት ነው የምታረጉት አንድ ማንኪያ ዘይት ራሱ በቂ ነው በደንብ በቂ ነው እና ይሄ ጦስኝ ነው ጦስኝ በጣም ቆንጆ የሆነ ጣዕም ስለሚሰጠው ለዛ ብዬ ነው ጦስኝ ማደርገው ሌላ ምንም ቅመም አልጨመርኩበት መጨረሻ ላይ ነጭ ሽንኩርት ነው ማደርገው ይሄ እንግዲህ ጨው የሚጨምረው ሁሉ ጊዜ ባለፈው ቪዲዮ ላይ እንደነገርኳችሁ እንደምታውቁት አሁን ስፒናች በጣም ብዙ ይመስላል ልክ ክድም ስታረጉት ግን እንስ ይላልና ያ ትክክለኛ መጠኑ ስለሆነ ያንን አይታችሁ ነው ጨው መጨመር ያለባችሁ እና ለዛ ብዬ እናንተም እንድታውቱ ብዬ ጨውን ወደ በኋላ ነው የሚጨምረው ልካውንድ ከአንድ 3 ደቂቃ በኋላ ብከፍተው ታውታላችሁ የላችሁ እንደትንስ እንደሚል እና በቃ አሁን ጨውን ለመጨመር አትቸገሩ መጠኑ ይሄ ነው እና ትንሽ ጨው ጨምሩበት ከዛ አሁን ነጭ ሽንኩርቱን ከጨመርኩት በኋላ አጠፋዋለሁ ምክንያቱም ኦልሬዲ ውሃ የለውም ወዲያው የማላጠው ስፒናቹ ለምንድን ነው በጣም ውሃ ያወጣና ከዛ በኋላ ውሃው እስከሚመጥ ድረስ እሳት ላይ ማቆይ ስላለብኝ ያን ካደረኩ ደግሞ
ስፒናች ይጎዳ ለዛ ብዬ ነው ይሄን ማደርገው። እና በቃ አሁን በቃ ያው ሊጡ እንግዲህ እንደዚህ በደንብ ብሎ ወደ ላይ ተነሱልኛል። ይሄንን ለሰባት ቦታ ነው የምቆርጠው፣ ሁለቱን ኩባያ ማለት ነው። ትንንሽ ዳቦ መስራት ከፈለጋችሁ ትንሽ፣ ይሄም ትንንሽ ነው ግን ከዚህ በጣም ያነሰች ከፈለጋችሁ እንችላላችሁ። እኔ ግን ሁለቱን ኩባያ ሰባት ቦታ ነው የምቆራርጠው እና ይቅርታ የዶ ከተር የለኝም ተሰበረችብኝና ለዛ ዝም ብዬ በቢላዋ ነው የምቆርጠው። ስለዚህ እሱን እስከምገዛ ድረስ እንግዲህ በቢላዋ ቆርጫለሁ። ይቅርታ አክቹዋሊ እንትኑን መሬቱን ምንድነው መክተፊያ ነገሩን እንዳይቆርጠው መዳመጫ ካላችሁ በቢላዋ አትቁረጡት እንጂ እኔ አሁን ይሄ የምጠቀመው መክተፊያ ስለሆነ በአጋጣሚ ብዙም ምንም አይጎዳውም። እና እንግዲህ እያንዳንዱ እንደዚህ ያድበለበላችሁ አስቀምጡት። እና ይሄንን እየዳመጣችሁ ምንድን ነው እንግዲህ ዋናው እያንዳንዱን እንደዚህ ክብ ክብ አርጌ እንደ ቦል አርጌ የጠቀለልኩት በኋላ ስዳምጠው ክብ የሆነ ሰፋ ያለ እንደ ቂጣ ነገር እንዲሆንልኝ ነው። እና ምክንያቱም ስፒነችን ውስጡ ለመጨመር ማለት ነው። ይህንን በመዳመጥም ማድረግ ትችላላችሁ። በእጃችሁም ላይ ጊዜ ይፈጃል፣ ጉልበት ይፈጃል። እና ለዛ ነው አሁን ይሄ ስፒነቹ ቀዝቀዝ ብሎልኛል። ሰባት ቦታ ከፈልኩት ማለት ነው። ምክንያቱም ሊጡን ሰባት ቦታ ስለከፈልኩት ስፒነቹንም ሰባት በኩል ቦታ አከፋፍለዋለሁኝ። ከዛ ለመዳመጫ እኔ አሁን ይሄንን ከሜክሲካንስ ቤት ወይም ስፓኒሾች ቤት ነው ይሄ ነገር የሚሸጠው። ትንሽ የዲጂ ነው የምትመስል ነገር ናት። በጣም ቀላል ነው እንትን ለማድረግ እንደዚህ ሊጡን ለመስራት ማለት ነው። መዳመጥም ትችላላችሁ። ይሄኛው ግን በጣም ስራ ያቀላል። ዘይቱን እንዳያችሁት ዘይት ስላልተጠቀምኩኝ ብዙ ምን የምታዩት ነገር የለም መጥበሻው ላይ። ምክንያቱም ዘይቱ ሲበዛ እንትን ጥሩ አይደለም፣ ራሱ ሊጡን ማያያዝ ራሱ ያስቸግራችኋል። እና ዘይት ላይ በጣም መጠንቀቅ አለባቸው። አነስ አድርጋችሁ ተጠቀሙ። ያው እንግዲህ እንደዚህ እያደረገን እኔ አሁን እንጀራ ምጣድ ላይ ነው የምጋግረው። ኦቨን ውስጥም መጠቀም ትችላላችሁ። እኔ ግን ሁሌ ብዙ ቁጥር ያለው ስለማልሰራ አነስ ያለ ስለሆነ የምሰራው በእንጀራ ምጣድ ነው እዛው ዝም ብዬ የምንሰራው። እና የሁላችሁ እንደምታዩት ይሄ ዲጂ ነው የሚመስል ነገር በጣም የሚጠቅመው እነሱ ለቶርቲያ መስሪያ የሚጠቀሙበት ነው። እና ያው አሁን እዚህ ጋር እንቁላልም ቢጫውን እንቁላል ቢጫውን ፓርት ትንሽ ወተት ጨምራችሁ ብትቀቡትም ጎልደን የሆነ ቆንጆ ቀለም ይሰጣችኋል። እና እኔ ዝም ብዬ ዘይት ነው የተቀባሁት። አሁን እዚህ ጋ ግን እንደ ምርጫችሁ ይሁን። እና በቃ በ450 ላይ ነው የምጣዴ፣ 450 ላይ ነው ያደረኩት። እንግዲህ ቶሎ ከአንድ 5 ደቂቃ በኋላ ቶሎ መገልበጥ አለባችሁ፣ ምክንያቱ በጣም ስለሚግል ራሳችሁ ምጣድ እንዴት ነው የሚግለው፣ እሱንም ደግሞ አይታችሁ ራሳችሁ እያያችሁ እያገላበጣችሁ ማየት አለባችሁ። እኔ አሁን ስሩ እንዳያርብኝ እንግዲህ እንደዚህ አይነት ቆንጆ ብራውን ሲሆን ጎልደን ብራውን በሚሆንበት ጊዜ ነው የምገለብጠው። እና ይሄን አድርጉ፣ በጣም ትወዱታላችሁ፣ ልጆቻችሁ ይወዱታል። እና ጥሩ ነገር ነው፣ ምክንያቱም ውስጡ ስፒነች አለው፣ ነጭ ሽንኩርት አለው እና በጣም ጠቃሚ ነገር ስለሆነ እንግዲህ እንደዚህ አድርጋችሁ እየሰራችሁ ቤተሰባችሁን ራሳችሁን ተጠቀሙ። ቀላል ነገር ነው፣ ምንም አያስቸግርም። ጊዜ ነው ይህን ነገር የማዘጋጀው። እና ለምሳሌ ለጠዋት ከፈለኩኝ ወዲያውም አብኩቼ መስራት እችላለሁ፣ ወይም ደግሞ ማታ አብኩቼ ፍሪጅ ውስጥ ባደርገው ሊጡ ብዙም ሳይቦካ ጥሩ ሆኖ እንትን ይልኛል። እና እንግዲህ እንደዚህ የሚያምር ቂጣ ነው ዳቦ ወይም ጥብኛ እንግዲህ ማለት የምችሉትን በሉ ብላችሁ ጥሩት ስሙ ማለት ነው። እና እንግዲህ እንደዚህ ነው፣ በጣም የሚያምር ነው። የውስጡ እንደምታዩት ቆንጆ እንትን አለው፣ በደንብ ቦክቶ ነው እንደዚህ የተዘጋጀ ነው። እንግዲህ በሚቀጥለው ፕሮግራም እስከምንገናኝ ድረስ
በጣም አመሰግናለሁ ስለያያችሁኝ። ላይክ እና ሰብስክራይብ ማድረግ አትርሱ። ደህና ሁኑ።